እንግዲህ ይህንን ፍቅር ከዚህ በፊት ቢሆን ደስ ይለኝ ነበር። ሆኖም ግን ፍቅር አይጠላምና እግዚአብሔር ይስጥልኝ ለዚህ ሁሉ ፍቅር፣ ለዚህ ሁሉ ክብር ላደረሳችሁኝ ሁሉም የኢትዮጵያ ሕዝብ፣ ወጣቱ በተለይ ወንዶቹ በተለይ ይሄንን ችግር እንደ ችግራችን ነው ብላችሁ ላንዴና ለመጨረሻ ባንድ ድምጽ ቆመን ይሄንን ችግር ለመፍታት እዚህ ስላደረሳችሁኝ እግዚአብሔር አመሰግናለሁ። ክብር ለኢትዮጵያ፣ ክብር ለሴቶች ሁሉ፣ ክብር ሰላም ለኢትዮጵያ። አመሰግናለሁ። ሰብላ ሁላ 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 ሁላ